አድማጮች ዜናውን የማሰማችው ቆንጅ ይታየ ነኝ በኢትዮጵያ በቴሌኮም ዘርፍ ለመሰማራት ጨረታ ያሸነፈው ግሎባል አላያንስ ፎር ኢትዮጵያ የስራ ፈቃዱን አገኘ ኩባንያው ስራውን ለመጀመር የሚያስችለውን ስምምነት በአዲስ አበባ ወዳጅነት ፓርክ ጠቅላይ ሚኒስትር አብይ አህመድ ለሥራ ጉብኝት ዛሬ አዲስ አበባ የገቡት የኬንያ ፕሬዚደንት ኡሁሩ ኬንያታ በተገኙበት ተፈርመዋል የኢትዮጵያ የኮሚኒኬሽን ባለስልጣን ዋና ዲሬክተር ኢንጂነር ባልቻ ሬባ ከቮዳኮም ዋና ስራ አስፈጻሚ ሻሚል ጆሱ ከሳፋሪኮም ዋና ስራ አስፈጻሚ ፒተር ኢዲግዋ እንዲሁም ከሲሞቶሞ ዋና ስራ አስፈጻሚ ማይሺ ማሂሺታ ጋር ስምምነቱን ተፈራርመዋል ኩባንያው ጨረታውን ያሸነፈበትን 850 ሚሊዮን ዶላር ለመንግስት ገቢ ማድረጉን የኢትዮጵያ ኮሚኒኬሽንስ ባለስልጣን መግለጹ ይታወቃል ጀርመን ለኢትዮጵያ ለአስቸኳይ ጊዜ የሰብአዊ እርዳታ የሚውል 85 ሚሊዮን ዩሮ ድጋፍ ማድረጓን የሀገር ውስጥ የዜና ማሰራጫ ዘገባ አመለከተ በዓለም የምግብ ፕሮግራም በኩል ጀርመን የሰጠችው ድጋፍ በትግራይ ክልል የሰላም ማስከበር ሲል በገለጸው ዘመቻ ና በአየር ንብረት ለውጥ ምክንያት ለተጎዱ ዜጎች የሚውል መሆኑን እንዲሁም 21 ሚሊዮን ዜጎች እና በሀገሪቱ ውስጥ የሚገኙ ስደተኞችን ለመርዳት እንደሚውል ፋና ዘግቧል። በዚህ እንዳለ በትግራይ ክልል አርሶ አደሩ በግብርና ስራው ላይ ተሰማርቶ እንዲያመርት መንግስት አስፈላጊውን የግብርና ግብአት በማቅረብ ላይ እንዳለ የክልሉ የግብርናና የገጠር ልማት ቢሮ አስታወቀ የክልሉ የጊዜያዊ አስተዳደር የግብርናና የገጠር ልማት ቢሮ ምክትል ኃላፊ አቶ ብርሃኔ አርአያ በሰጡት ቃል ከተሰበሰበው ከ ሺህ ኩንታል በላይ ዝርያ ያላቸው የምርት ዘር ውስጥ በአንድ ሳምንት ውስጥ ከ ሺህ ኩንታል በላይ አደሩ ተከፋፍሏል ማለታቸውን የፋና ዘገባ ጠቅሷል ማዳበሪያ አቅርቦትን በተመለከተም ለትግራይ ክልል አርሶአደሮች 8000 ኩንታል ማዳበሪያ ተገዝቶ ጅቡቲ ወደብ ደርሷል ያሉት ባለስልጣኑ 210 ኩንታሉ አደሩ እንዲደርስ መደረጉን አመልክተዋል መንግስት በክልሉ አርሶ አደሩ ወደ እርሻ ስራው እንዲመለስ የተለያዩ ድጋፎችን በማድረግ ላይ ቢሆንም ሸባሪ ህውሀት ርዝራዦች ሲሉ የጠቀሷቸው ጫና ለማሳደር እየጣሩ ናቸው ያሉት ባለስልጣኑ አርሶ አደሩ የግብርና ስራ እንዳይስተጓጎል የጸጥታ ኃይሉ እየሰራ ነው ማለታቸውን የፋና ብሮድካስት ዘገባ አመልክቷል አድማጮች ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው የተባበሩት መንግስታት ድርጅት ደቡብ ሱዳን ውስጥ በሁለት የረድኤት ሰራተኞች ላይ የተፈጸመውን ግድያ አወገዘ የሀገሪቱ ባለስልጣናት የግድያውን ተጠያቂዎች ህግ ፊት እንዲያቀርቡም ጠይቋል መንግስታቱ ድርጅት ውግዘቱን ያሰማው በዚያች ሀገር በቅርብ ጊዜ እንዲህ ያሉ ጥቃቶች መደጋገማቸውን ተከትሎ ነው ሁለቱ የእርዳታ ሰራተኞች የተገደሉት ትናንት ማታ ብጥብጥ በሚታመሰው ሌክስ ክፍለ ግዛት ከምትገኘው ሩምቤክ ከተማ 40 ኪሎ ሜትር ላይ በምትገኝ አንድ አካባቢ እርዳታ አድርሰው ሲመለሱ በተፈጸመባቸው የደፈጣ ጥቃት መሆኑ ተገልጿል ሁለቱ ሰዎች ዶክተርስ ዊት አፍሪካ የሚባል የኢጣሊያ አድራጎት ድርጅት ሰራተኞች እንደነበሩን የተገለጸው የተባበሩት መንግስታት የሰብአዊ ጉዳዮች ቢሮ ኦቻ ተጠባባቂ ኃላፊ ማቲው ሆሊንግዎርት አገሪቱ መንግስት የህግ ማስከበር ስራውን እንዲያጠናክርና የግድያውን ተጠያቂዎች ህግ ፊት እንዲያቀርብ ጠይቀዋል ባለፈው ወር ብቻ አራት የእርዳታ ሰራተኞች እንደተገደሉም አመልክተዋል ቡብ ሱዳን ለረዴ ሰራተኞች እጅግ አደገኛ ከሚባሉ የዓለም ሀገሮች አንዷ ነች ሱዳን ውስጥ የተካሄደው ግዙፍ አፍቃሪ ዲሞክራሲ ተቃውሞ ለማስቆም የሀገሪቱ የጦር ኃይል የወሰደው ደም ያፋሰስ እርምጃ ሁለተኛ አመት መታሰቢያን ምክንያት በማድረግ ች የተቆጠሩ ሰዎች ዋና ከተማዋ ካርቱም ውስጥ ሰላማዊ ሰልፍ አካሂደዋል የጦር ሰራዊቱ በወሰደው የኃይል እርምጃ ለተገደሉባቸው ቤተሰቦቻቸው ፍትህ ይሰጠን ሲሉ ጠይቀዋል ተቃዋሚ ሰልፈኞቹ ሱዳን መንግስት ባለስልጣናት ቃል ከመግባት በስተገር በተግባር የሚፈጽሙት ነገር አለመኖሩ ሰልችቶናል እስካሁን ህግ ፊት የቀረበ አንድም ሰው የለም በማለት ለተቃውሞ የወጡት ተሳታፊዎች አማረዋል ለረጅም ጊዜ ስልጣን ላይ የቆዩት ፕሬዚደንት ኦመር አልበሽር ከስልጣን ከተወገዱ በኋላ ቱምና ሌሎችም የሀገሪቱ አካባቢዎች ውስጥ በቀጠለው ተቃውሞ ላይ የጦር ሰራዊቱ በወሰደው እርምጃ ቢያንስ 120 ሰዎች ሲገደሉ ብዛት ያላቸው ሰዎች እንደቆሰሉ የሚታወስ ነው በካሜሩን መንግስት እና በእንግሊዝኛ ተናጋሪው የሀገሪቱ ክፍል በሚንቀሳቀሱት አማጽያ መካከል የሚካሄደው ግጭት ሰላማዊ መፍትሄ እንዲያገኝ ግፊቷን እያጠናከረች ያለችው ዩናይትድ ስቴትስ ቀውሱን ለማክተም የሚደረገው ጥረት እንዳይሳካ የሚያደርጉ በተባሉ ግለሰቦች ላይ የቪዛ እገዳ ጥላለች ሁለቱ የካሜሩን እንግሊዝኛ ተናጋሪ ክፍለ ግዛቶች በአብዛኛው ፈረንሳይኛ ተናጋሪ ከሆነው የሀገሪቱ ማዕከላዊ መንግስት ለመገንጠል እንደ አውሮፓውያን ከ2017 ዓ ም ጀምረው ቀጠሉት ውጊያ እየታመሱ ሲሆን ከ3500 በላይ ሰዎች ተገለዋል 7000 የሚበልጡም ከቀያቸው ተፈናቅለዋል የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ብጥብጡ ዩናይትድ ስቴትስን በእጅጉ እንዳሳሰባት ገልጸዋል ሁለቱም ወገኖች ድርድር ውስጥ እንዲገቡም አሳስበዋል የቪዛ ክልከላው የሚመለከታቸውን ግለሰቦች በዝርዝር አልጠቀሱም ሆኖም የቪዛ ክልከላው ውሳኔ ቀውሱ በሰላማዊ መንገድ እንዲያከትምና ሰብአዊ መብቶች እንዲከበሩ ያለንን አቋም የሚያንጸባርቅ ነው ብለዋል የውጭ ጉዳይ ሚኒስትሩ የመብት ድርጅቶች ሁለቱንም ወገኖች የጭካኔ አድራጎት በመፈጸም ይከሷቸዋል አድማጮች ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው የዩናይትድ ስቴትስ ምክትል ፕሬዚደንት ካመላ ሐሪስ ዛሬ ከሜክሲኮ ፕሬዚደንት አንድሬዝ ማኑዌል ሎፔዝ ኦብራዶር ጋር በሜክሲኮ ሲቲ ተገናኝተው ይወያያሉ ምክትል ፕሬዚደንቷ በዩናይትድ ስቴትስ ደቡባዊ ድንበር በኩል የሚገቡ ፍልሰተኞች ቁጥር እያሻቀበ መምጣቱን ትኩረቱ ባደረገው ጉዟቸው የሜክሲኮ ሚና አስመልክተው ያነጋግሯቸዋል ናን ሰኞ ምሽት ምክትል ፕሬዚደንት ሃሪስ ለጋዜጠኞች በሰጡት ቃል ሁለቱ ጎረቤት ሀገሮች የተቀራረበ አጋርነት ያላቸው መሆኑን ጠቅሰዋል ዛሬ ከፕሬዚደንቱ ጋር በሚያደርጉት ውይይትም ስለ ኢኮኖሚያዊ ትስስር ና የኮቪድ-19 ክትባትም በተመለከተ ትብብር ዙሪያም እንደሚወያዩ አመልክተዋል ዩናይትድ ስቴትስ ምክትል ፕሬዝደንት ና የሜክሲኮ ፕሬዚደንት ጓቴማላ ኤልሳልቫዶር እና ሆንዱራስን የሚሸፍኑ የልማት መርሃ ግብሮች ዙሪያ በሚደረግ ትብብር ላይ ያተኮረ መግባቢያ ሰነድ ፊርማ ስነስርዓት ላይ የሚገኙ መሆኑን የዩናይትድ ስቴትስ ባለስልጣናት ገልጸዋል ምክትል ፕሬዚደንቷ ትናንት በጓቴማላ ባደረጉት ተመሳሳይ ጉብኝት ሙስናን ለመዋጋት ስለሚወሰዱ አዲስ ጥረቶች አውስተዋል ላቲን አሜሪካውያን በአደገኛ ጉዞ ዩናይትድ ስቴትስ ለመግባት ከመሞከር ይልቅ አገራችሁ ብትቆዩ ይሻላል የሚል መልእክትም አስተላልፈዋል በምክትል ፕሬዝደንትነት የመጀመሪያ የውጭ ሀገር ይፋ ጉብኝት ያደረጉት ካመላ ሃሪስ ቴማላ ከተማ ውስጥ ለጋዜጠኞች በሰጡት ቃል ላቲን አሜሪካውያን ወደውን የትውልድ ሀገራቸውን ጥለው አይሄዱም ዩናይትድ ስቴትስ ከመሄድ ይልቅ በሀገራቸው የተሻለ ኑሮ እንደሚያገኙ ተስፋ የሚሰጣቸው የኢኮኖሚ እድገት ግን ሊሟላላቸው ይገባል ብለዋል የኮቪድ-19 ህመም የሚያስከትለው ኮሮና ቫይረስ የመነጨው ቻይና ውሃን ከተማ ከሚገኝ ቤተ ሙከራ ነው በሚል ባለፈው አመት በአንድ የዩናይትድ ስቴትስ ላቦራቶሪ የተደረሰው ድምዳሜ አሳማኝና ቀጣይ ክትትል ሊደረግበት የሚገባ ነው ሲል ወል ስትሪት ጆርናል ጋዜጣ ያወጣው አንድ ሪፖርት አሳሰበ አውሮፓውያን አቆጣጠር ባለፈው 2 20 ዓመ ምት ግንቦቶር ላይ ካሊፎርኒያ ውስጥ የሚገኘው ሎረንስ ሌቨርሞል ብሔራዊ ቤተ ሙከራ ሳይንቲስቶች ያዘጋጁትን ይፋ ያልሆነ ወይም በሚስጥር የሚያዝ ሪፖርት የወቅቱ ፕሬዚደንት ትራምፕ አስተዳደር የመጨረሻዎቹ የአምስት ወራት ጊዜ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቫይረሱ ከወዴት እንደመጣ ባደረገው ክትትል እንደተጠቀመበት ታውቋል ዩናይትድ ስቴትስ ፕሬዚደንት ጆ ባይደን የብሔራዊ ደህንነት ማህበረሰቡ የቫይረሱን አመጣት እንዲመረምር ትእዛዝ መስጠታቸውም ይታወቃል አድማጮች ለሰዓቱ ያለን ዜና በዚሁ ያበቃል